መጽሐፍ ቅዱሳችንን መዝሙረ ዳዊት ምዕራፍ 96 ከቁጥር 1 ጀምሮ አብረን በጌታ ስም እናነባለን። ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ፣ ስሙንም ባርኩ፣ ዕለት ዕለትም ማዳኑን አውሩ። ክብሩን ለአሕዛብ ተአምራቱንም ለወገኖቹ ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና አማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያትን ሠራ። ምስጋናና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ። ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባን ያዙ፣ ወደ አደባባዮችም ግቡ። በቅድስናም ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትነዋወጥ። በአሕዛብ መካከል እግዚአብሔር ነገሠ በሉ። እንዳይናወጥም ዓለሙን እርሱ አጸናው። አሕዛብንም በቅንነት ይፈርዳል። ሰማያት ደስ ይበላቸው፣ ምድርም ሐሤትን ታድርግ። ባሕርና ሞላው ይናወጡ፣ በረሃ በእርስዋም ያሉ ሁሉ ሐሤት ያድርጉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይበላቸው። ይመጣልና በምድር ላይ ሊፈርድ ይመጣልና፣ እርሱም ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል። እግዚአብሔር አባታችን ሆይ፣ በኢየሱስ ክርስቶስ ስም ክብር ምስጋና ላንተ ይሁን። እግዚአብሔር አባታችን ሆይ፣ አንተ ለእኛ መልካም ስለሆንክ ስምክ ይባረክ። እግዚአብሔር አባታችን ሆይ፣ ምስጋናችን ዕለት ዕለት ከአፋችን አይለይም። እግዚአብሔር አባታችን ሆይ፣ በኢየሱስ ክርስቶስ ስም ምስጋናና ክብር ላንተ ብቻ ይሁን። እግዚአብሔር አምላካችን ሆይ፣ በምትወደው በልጅ በኢየሱስ ስም አንተ መልካምነትን ያለ ገደብ ያለ መከልከል በሕይወታችን ላይ ስለገለጥክ በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ እናመሰግናለን። ጠላቶቻችን እግዚአብሔር ሆይ በእኛ ላይ በተነሱ ጊዜ እግዚአብሔር ሆይ አንተ ዝም አላልክልንም። እግዚአብሔር ሆይ ጠላቶቻችን ውድቀታችንን በሚጠብቁት ፊት በክብር ስላቆምከን ስምክ ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር አባታችን ሆይ የጠላቶቻችን መሳለቂያ የጠላቶቻችን መሳቂያ አልሆንምና ክብር ምስጋና ላንተ ይሁን። እግዚአብሔር አባታችን ሆይ በአንተ ተማምነን አላሳፈርከንም። ክብር ምስጋና ላንተ ይሁን። እግዚአብሔር አምላካችን ሆይ ብዙዎች እግዚአብሔር አይረባም፣ አይጠቅምም፣ አይሄዱም፣ አይሳካላቸውም ሲል እግዚአብሔር አባታችን ሆይ ድልን እየሰጠ እግዚአብሔር አባታችን ሆይ ተራራውን ሜዳ ያደረግ ሸለቆውንና ኮረብታዎችን እየደፋፈን እግዚአብሔር አምላካችን ሆይ ስላሻገርከን ስለመራህን እጅ ስለደገፈን በኢየሱስ ስም እናመሰግናለን። እግዚአብሔር አባታችን ሆይ አንደበታችንን በምስጋና እንከፍታለን። ጠላቶቻችን ውድቀታችንን ሲጠብቁ፣ ሰይጣንና ዲያብሎስ ውድቀታችንን ሲጠብቅ፣ ሞታችንን ሲጠብቅ እግዚአብሔር አባታችን ሆይ በሞትና በእኛ መካከል አንድ እርምጃ ሲቀር ጣልቃ ገብተህ ስለረዳህን፣ ስላገዝከን፣ ስላወጣን አባት ስለሆንክ፣ ጌታ ስለሆንክ፣ ጋሻ ስለሆንክ እናመሰግናለን። እግዚአብሔር አባታችን ሆይ ከአፈር በላይ አድርገህ እግዚአብሔር አባታችን ሆይ በእግዚአብሔር በንፋስ ላይና በውሃው ላይ በሁኔታው ላይ ስላራመድከን በኢየሱስ ስም እናመሰግናለን። እግዚአብሔር አባታችን ሆይ ያንተ መልካምነት ያለ መከልከል በሕይወታችን ላይ ስለተገለጠ ያንተ መልካምነት እግዚአብሔር አባታችን ሆይ እንደ ጥላ ስለከበበን ስምክ ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ሆይ አንተ የተመሰገንክ አምላክ ነህ። አንተ የተመሰገንክ አባት ነህ። ስምክ ይባረክ። እግዚአብሔር አባታችን ሆይ ይህን ጸሎታችንን ስለሰማይ ምስጋናችን ከአፋችን የወጣው ምስጋና እግዚአብሔር አባታችን በዙፋኔ ስለቀረቡ በዙፋኔ ስለመጡ በዙፋኔ ስለታዩ እናመሰግናለን። እግዚአብሔር አባታችን አንተ የምትመሰገን አምላክ ስለሆንክ እናመሰግናለን። እግዚአብሔር አባታችን የምትባረክ አምላክ ስለሆንክ እንባርካለን። ስሜ ሁል ጊዜ ገናና ነው። ስሜን እናወድሰዋለን። እግዚአብሔር አባታችን ሆይ
ሁል ጊዜ ስምን እናወድሰዋለን። ስምህ ከዘላለም እስከ ዘላለም እግዚአብሔር አባታችን ሆይ የተመሰገነ ይሁን፣ የተመሰገነ ይሁን። ስምህ ሁል ጊዜ የተመሰገነ ይሁን።